ቆንጆ ያረግልናልና የሆነ የዛገ ወይም ስቴን ያረገ ነገር የተለጠፈ ነገር ደረቅ ነገር ካለ ሰላም እንዴት ናችሁ? መዓዛ ነኝ ከባህሊቱብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ያው ጧት ነው። አሁን በጧት ልጆችን ትምህርት ቤት ከላኩ በኋላ ረጅም ሰዓት ነው እሱ ሰዓት። ለምን ልጆቹ አራት ትምህርት ቤት ነው የሚሄዱት፣ የተለያየ ትምህርት ቤት። ስለዚህ ሰዓታቸው እንደዛው የተለያየ ነው። ሁሉንም ከላኩ በኋላ በመሃል ጋፕ ባለው ሰዓት የሚታጠብ ዕቃ ካለኝ አልጋዬን በመሃል እያነጠፍኩኝ ምናምን እያልኩኝ ቁርሴንም በላው በመሃል። አሁን ደግሞ ቡናዬን ልጠጣ ነው። ከዛ ዛሬ ደግሞ ፍሪጄን ማጠብ እፈልጋለሁ። ፍሪጄን ነካ ነካ አድርጌው ነበረ ስገባ የገባሁት። ስለዚህ ዛሬ ደግሞ ትንሽ በደንብ ማጠብ እፈልጋለሁ። ስለዚህ ምን አሰብኩኝ፣ ያው ፍሪጅ ካቻፕ ወይ የሆነ ሽረፕ ወጣወጥ ነገር ምናምን ይንጠባጠበታል አይደል? አንዳንዴ ያየነውን በሩጫ ምናምን እናልፋለን። ግን ምግባችን መጥፎ ሽታ ጠረን እንዳይኖረው የተንጠባጠበው ነገር የሆነ ነገር እንዳይፈጥር ፍሪጃችን ቆንጆ እንዲሸት በጣም ቀላል በፈጣን የሚጸዳ ነገር ነው። ግን አንዳንዴ እንዲህ ጠረግ እያደረግን ብቻ እየወላወልን እናልፈዋለን አይደል? ግን ያስገባነው ዕቃም ጥሩ እንዲሆን ከፈት ስናደርገው ደስ የሚል እንዲሆን እንዳያሳቅቅ ከውጭ ወልወል አድርገን ቆንጆ ይመስላል። ግን ሲከፈት አንዳንድ ጊዜ ብዙ ቆሻሻ ሊኖረው ይችላል። ስለዚህ አዲስ የሆነ ነገር ገዝቼ አሁን ምግብን መስራት እፈልጋለሁ እና እሱን ከማስገባቴ በፊት በደንብ ማጽዳት እፈልጋለሁኝ። ስለዚህ ያ ደግሞ እናንተ ለምሳሌ በዓል ነበረ፣ ዘመን መለወጫ፣ መስቀል ነበረ። ከዛ ብዙ ወጥ ይገባበታል፣ ፍሪጃችን ይቆሽሻል አይደለ? ስለዚህ ብዙ እህቶቼን ይሄ የዛሬው ቪዲዮ እንደሚያበረታታችሁ እንደሚያነቃቃችሁና ያላጸዳችሁ እንደምታጸዱ ተስፋ አደርጋለሁኝ። ከቡና በኋላ ወደ ጽዳት ፍሪጅ ጽዳት ነው ዛሬ። ወደ ፍሪጅ ጽዳት አብራችሁኝ ቆዩ። መጀመሪያ ለማጽዳት እቃዎችን የማዘጋጀው እዚህ ጋር ስፖንጅ ያው ማጠቢያ ማለት ነው እና ትንሽ ብሩሽ ነገር ያስፈልጋል። ይሄ እንደዚህ አይነት መሆን ግድ የለበትም። የጥርስ ብሩሽ አሮጌ መጠቀም እንችላለን። ሌላ ለጽዳት ፍሪጅ ለማጽዳት ሌላ የምጠቀመው ቤኪንግ ሶዳ እጠቀማለሁኝ። ትንሽ እዚህ ውስጥ አደርጋለሁ ማለት ነው። እንደዚህ አድርጌ መመለስ እችላለሁ። እዚህ ጋር ያው የምናጸዳበት ሳሙና ይኖረናል አይደል? ዕቃ የምናጥብበት ኦል ፐርፐዝ የሆነ ነገር ይኖረናል። እዚህ ጋር ደግሞ አቸቷለኝ ቪኒጋር፣ እሱን አደርጋለሁ። በጣም ቆንጆ ያደርግልናል እና የሆነ የዛገ ወይም ስቴን ያደረገ ነገር የተለጠፈ ነገር ደረቅ ነገር ካለ ቤኪንግ ሶዳውን ጨመር ላው ላይ እያደረግን እናሻለን። ይሄ እንደዚህ የለውም። እነዚህን ለጽዳት እንጠቀማቸውን እንደዚህ ለብቻ ነው ማለት ነው ማስቀመጥ። መጀመሪያ ፍሪጁን ነው ማጥበው፣ ከዛ ፍሪዘሩን ነው ማጥበው። ስለዚህ ሁሉንም ዕቃ አውጥቶ ላለመቆለል መጀመሪያ የፍሪጁን አወጣለሁ ማለት ነው። ሌላ እዚህ ጋር የምነግራችሁ ነገር በጣም ውሃ አርሳችሁ የምታጥቡ ከሆነ በጣም ብዙ ውሃ አርጋችሁ በጣም ቆሽሾ ከሆነ ፍሪጃችሁን መንቀል አለባችሁ። እኔ ራሱ አሁን ብነቀል ደስ ይለኝ ነበረ፣ ግን ብቻዬን ስለሆንኩኝ ማድረግ አልችልም ያለበት ቦታ። ስለዚህ እኔ መንቀል ስለማልችል ቢያንስ ፍሪጁን እንዳይሰራ ኦፍ አድርገዋለሁ ማለት ነው። እንደምታዩት እንደዚህ ውሃ ብዙ ማብዛትና ውሃ መንካት የሌለበት ቦታ በጣም መንካት የለበትም። እኔ አውጥቼ ነው የማጥበው እና መወልወል ነው ውስጡን፣ ብዙ ውሃ አላበዛም ማለት ነው። ተጠነቀቀን የሚወጣውን አወጣለሁ ማለት ነው።
መሳቢያዎቹንም በጥንቃቄ አወጣለሁ ማለት ነው። ይሄኛው በጣም ትልቅ ነው፣ አይመቸኝም እዛ ጋር ማጽዳት። እዚሁ ጋር በደንብ አድርጌ አጸዳዋለሁ ማለት ነው። የቀላቀልኩትን ስፕሬይ ማድረግ ያለኝ ሲንኬ ጋር ሄጄ እንዳይፈስብኝ አስገባዋለሁ። አሁን እዚህ ጋር አቸቶ፣ ቤኪንግ ሶዳ እና ሳሙና ውሃ የቀላቀልነውን እንደዚህ አድርጌ በጣም ሳይበዛ ማለት ነው፣ በጣም ብዙ መሆን የለበትም እንደነገርኳችሁ፣ ሳይበዛ ትንሽ እንደዚህ ያሉ ነገሮችን እንጠነቀቃለን። ወደ ውስጥ ሊገባ የሚችልበት ቦታ በተለይ እነዚህ ይሄ ረባሩ ነገር በደንብ ነው ቆሻሻ የሚይዘው። ስለዚህ አሁን እያወጣሁኝ እዚህ ጋር ያመጣኋቸውን የሚወጡት በተመሳሳይ ያንኑ ቤኪንግ ሶዳ፣ ቪኒጋር እና ሳሙናውን ቀስ ብዬ ተጠንቅቄ እንደዚህ አርስና ሽታውን በጣም ቆንጆ ነው የሚያደርግልን። ቤኪንግ ሶዳው ደግሞ ቆሻሻ መጥፎ ሽታን ወደ ራሱ ይስባል ቤኪንግ ሶዳ ይባላል። ስለዚህ አሁንም በተመሳሳይ ይሄንን ውስጡን እንደዚህ የሚጸዱትን በቡርሽ አጸዳለሁ። ውስጡ ደግሞ የሚይዘው በስፖንጅ ይሄንን አጸዳለሁ። ያው የተቆራረጠው ረጅም ትንሽ ጊዜ ስለሚወስድ ነው። በአንድ አይነት ነው ሁሉንም ያጸዳሁት ማለት ነው። እና እያንዳንዱን እያጠብኩኝ እያንዳንዱን በፎጣ እያደረኩኝ እንዲደርቅ መልሼ ፎጣ ላይ አደርገዋለሁ። መልሼ ደግሞ በሌላ ፎጣ ላስገባው ስል ፍሪጄን እስከማጥብ ድረስ ይሄን መጀመሪያ ስላጠብኩት ትንሽ ደረቅ ብሎ ይጠብቀኛል። ከዛ ደግሞ በፎጣ ሊገባ ሲል በደረቅ ፎጣ በሌላ ፎጣ አደርቀዋለሁ ማለት ነው። ሁሉ ጊዜ ሳህንም ይሁን ምንም ነገር ስናደርግ ፎጣውን እዚህ ጋር በአንድ እጃችን ፎጣው ላይ ነው መያዝ ያለብን። መጀመሪያ እዚህ ጋር የምናስቀምጥበትንም ቦታ ማጽዳት ያስፈልጋል። አሁን ፎጣ አዘጋጅቻለሁ እዛ ጋር ከኋላ በኩል እዛ ላይ አስቀምጥና ትንሽ ንፋስ ካገኘው በኋላ መልሼ ደግሞ አደርቀዋለሁ ማለት ነው።
ያው እንደምታዩት እንግዲህ ዛሬ የፍሪጅ ጽዳት ነው። ይቺ ትንሽ ፍሪዘር ያው ጽድት ተደረገች። ሶኬቱን ነቅሎ ይሄ አይስ ነገር የሚይዝ ከሆነ በደንብ ማጽዳት ነው ማለት ነው። ይሄንን እኔ ለሽሮ በርበሬ ያበሻ ምግብ አለ አይደለ ቅመማ ቅመም ማስቀምጥበት ነው ፍሪዘር ማለት ነው። ያው እዚህ ደግሞ ሌላ ትልቅ ፍሪዘር አለኝ። እዩ እንጀራ አለኝ፣ ወጥ አለኝ፣ ዶሮ ምንም አለኝ ለችግር ቀን ነካ ነካ ይሄንንም ማስተካከልና ነካ ነካ ተደረገ ማለት ነው።